ስሜ ዶክተር አብደላ ኑር እባላለሁ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ህክምና ትምህርት ቤት ጥርስ ህክምና ክፍል ውስጥ የጥርስ ህክምና መምህር ነኝ። የጥርስ ማንቀራጨጭ ምንለው ወይም በህክምና ተርሙ ብረክሲዝም እንለዋለን፣ የጥርስ ህመም ከምንላቸው አንዱ ነው። ሁለት አይነት ብለን እንከፍላቸዋለን። አንደኛው ታካሚዎች በተኙበት ሰዓት በእንቅልፍ ልብ የሚመጣ ነው። ሌላኛው ደግሞ በቀን ላይክ ኖርማል የቀን ተቀን አክቲቪቲያቸውን በሚያደርጉበት ጊዜ የሚመጡ ወይም የሚታዩ የጥርስ ማንቀራጨጭ አይነቶች ይኖራሉ። ይሄ ነው የሚባል ግልጽ የሆነ ምክንያት የለውም። የጥርስ ማንቀራጨጭ የተለያዩ ግን እንደ አጋላጭ ወይም እንደ ሪስክ ፋክተርስ ብለን የምንይዛቸው ነገሮች ይኖራሉ። ከነዚህም መካከል ጭንቀት አንዱ እንደ ዋነኛ ምክንያት ተደርጎ ይወሰዳል። ለድባት የሚሰጡ እንደዚህ አይነት ህክምናዎች ለሚወሰዱ መድኃኒቶች እንደ አጋላጭ ምክንያቶች ይወሰዳሉ። እድሜ ሌላኛው አንዱ ሪስክ ፋክተር ወይም አጋላጭ ምክንያት ተብሎ ይወሰዳል። እዚህ ፊታችን አካባቢ ካሉ የመስሎች ወይም የጡንቻዎች አፈጣጠር ጋር በተያያዘ ዴቨሎፕመንታቸው ጋር በተያያዘ ይሄ ነገር እየቆየ በሚመጣ ጊዜ የሚያመጣቸው ጉዳቶች ይኖራሉ። ለምሳሌ ትልቁ ወይም እኛ በህክምና የምናየው ይሄ የጥርሶች የላይኛው የማኘኪያው ክፍል የመሸርሸር የማለቅ እንደዚህ አይነት ነገር ይኖራል። ባልተለመዱ የጥርስ አንግሎች ላይ የመሸርሸር እንደዚህ አይነት ነገሮች ይኖራቸዋል። በዚህ ጊዜ የጥርስ የውስጠኛው ክፍል የመጋለጥ እንደዚህ አይነት ነገር ያመጣል። አንዳንዴም ህመም ሊያመጣ ይችላል። ይሄ የጥርስ በሚሸረሸርበት ጊዜ ማለት ነው። ሌላኛው የሚያጋጥሙ ነገሮች እየቆየ ሲመጣ ብሎም እዚህ የመገጣጠሚያ አካባቢ ላይ ህመም የማምጣት እንደዚህ አይነት ነገሮች ይኖሩታል። የተሸራረፉት ጥርሶች አንዳንዴ በጣም ይሄ ሻርፕ ሻርፕ የሆኑ ወይም ስልስል የሆኑ ቦታዎች ይኖሩትና አፍ ውስጥ የሚገኙትን እንደ ምላስ እና የመሳሰሉት ላይ የመቆራረጥ እንደዚህ አይነት ነገር ሊያመጣባቸው ይችላል። እነዛን በተወሰነ ለማስተካከል ይሞከራል። መሞላት የሚችሉ አይነት ከሆኑ ጥርሶቹ ባሉበት ደረጃ ይወሰናል። መሞላት ብሎም አንዳንዴ እንደ አርቲፊሻል ጥርስ የሚሰሩ እነዛን አይነት ነገሮች ማልበስ። ከዛ በኋላ ያው ዋና አላማው ጥርሱን ወደ ነበረበት መጀመሪያ ይሰጥ የነበረውን አገልግሎት እንዲመልስ ለማድረግ ይሞከራል። ወደ ከፍተኛ ደረጃ ከመሄዱ በፊት መከላከል ይቻላል። ስለዚህ የሚደረጉ ሕክምናዎች ይኖራሉ። ለምሳሌ ናይት ጋርድ ምንለው አለ። ከፕላስቲክ የሚሰራ ታካሚዎቹ አፋቸው ውስጥ የሚያደርጉት። ስለዚህ ይሄ እዛ ጋ የሚኖረውን ፍሪክሽን ጥርስና ጥርሶቻቸው ሲጋጩ የሚኖረውን ነገር ለመቀነስ የሚዘጋጅ በፕላስቲክ የሚሰራ ናይት ጋርድ የምንለው እንደዚ አይነት ነገር ይደረግላቸዋል። የጥርስ መንቀራጨጩ እየባሰ እየባሰ ሄዶ በኋላ ላይ በጣም የጎንዮሽ ጉዳቶች ከመምጣቱ በፊት መታከም የሚችልበት አንደኛው መንገድ ነው። ሌላኛው መንገድ አንዳንድ ጊዜ የሚታዘዙ መድኃኒቶች ይኖራሉ። ይሄ እንደዚህ መስል ሪላክሳንት ምንላቸው ጡንቻዎቻችንን በተወሰነ ደረጃ የሚያፍታቱ እንደዚህ አይነት መድኃኒቶች ጥቅም ላይ ሊውሉ ይችላሉ። ያው በኑሮ ሁኔታ የሚያጋጥሙ የተለያዩ አስጨናቂ ነገሮች ይኖራሉ። ሰው በተቻለ መጠን እነዛን ነገሮች ወደ መፍትሄ እንዲያገኙላቸው የማማከር አገልግሎት እንደዚህ አይነት ነገሮችን ማድረግ ይቻላል። እንደዚህ አይነት ነገር ያላቸው ታካሚዎች ደግሞ በተቻለ ፍጥነት ወደ ሕክምና ተቋም ቢመጡ ወደፊት ሊከሰቱ የሚችሉትን ከበድ ያሉ ነገሮችን ማስቀረት ይቻላል።